ኢትዮጵያ የሰው ዘር መገኛ የበርካታ ብሔሮች ብሔረሰቦች ቋንቋ ባህል ወግ ባለቤት የበርካታ የተፈጥሮና የሰው ሰራሽ የቱሪዝም መዳረሻ ያሏት ሀገር ነች። በዚህም ታዲያ መንግስት ትኩረት ሰጥቶ ከሚሰራባቸው አምስት ምሰሶ ናቸው ካላቸው የኢኮኖሚ ዘርፎች መካከል አንዱ አድርጎ እየሰራበት ይገኛል የቱሪዝሙን ዘርፍ። በቱሪዝም ሚኒስቴር አዘጋጅነት የኢጋድ አባል ሀገራት የተሳተፉበት የእርስ በርስ ትስስርን ለማጎልበት ዓላማ ያደረገ የቱሪዝም ኤግዚቢሽን በዚህ በአድዋ ሙዚየም መታሰቢያ እየተካሄደ ይገኛል። ኤግዚቢሽኑ ፕሮሞሽናል ማቴሪያሎችን ነው ይዘን የቀረብ ነው። ሶ የተዘጋጀው በቱሪዝም ሚኒስቴሩ ነው። ትልቁ ፕሮግራም ነው። ብዙ አገራቶች የሚገኙበት ፕሮግራም ነው። እንደዛውም ደግሞ ክልሎች የሚገኙበት ፕሮግራም ነው። ስለዚህ እዚህ ላይ የኦሮሚያ ቱሪዝም ሀብትን የምናስተዋውቅበት ብዙ ፕሮሞሽናል ማቴሪያሎችን ነው ይዘን የቀረብ ናቸው። እዚህ ጋር በቪዲዮ እናሳያለን። እንደዚያውም ደግሞ እዚህ ጋር መጽሔቶች አሉ፣ እዚህ ጋር ብሮሸሮች አሉ። ሰው በእነዚህ እያስተዋወቀን ነው። ጥቅሜታው ደግሞ እዚህ ጋር ኔትወርክ እየፈጠረን ነው። እንደውም ደግሞ እዚህ የሚመጡ ሰዎች ኦሮሚያን እንዲጎበኙ እነግራቸዋለን ማለት ነው። ለመተዋወቅም ለኢኮኖሚውም መገናኘት ወሳኝ ነው ብዬ አምናለሁ። ሁሉም በያለንበት በሰው ልጆች ያለውን ነገር ቱሪዝሙ እንዲታወቅ አገር ለአገር እንዲታወቅ ሁሉም ባለበት በትጋት እንዲሰራ ቢሆን ጥሩ ነው እላለሁ። እያስተዋወቅን ያለነው ህብረትን ነው። እኛ አፍሪካኖች በጋራ ልምዳችንና እውቀታችንን በመጋራት ችግሮቻችንን በመቅረፍ የቱሪዝም እድገቱን ለማሳደግ የሚረዳ ኤግዚቢሽን ነው። በዚህ ኤግዚቢሽን እንግዲህ ባለኮከብ ሆቴሎች፣ የተለያዩ የቱር ኦፕሬተሮች፣ የእደ ጥበብና ገጸ በረከት ባለሙያዎች እንዲሁም ደግሞ የኢትዮጵያ አየር መንገድን ጨምሮ ሌሎች በቱሪዝም እሴት ሰንሰለት የተሰማሩ አካላት ተሳትፈውበታል። በጣም ትልቅ ገበያ ትስስር ይፈጥራል በኢስት አፍሪካዎች መሀል። ብዙ የኛ አገር ብዙ ፖቴንሻል አለው በቱሪዝም። እንደዚያውም ደግሞ ለኢስት አፍሪካዎች በጣም ቀላል የሆነ ትራቬል ማድረግ ይችላሉ። በጣም ቅርብ ነው። እንደዚሁም ከኬንያ ሰው ኢትዮጵያ መምጣት ይችላል፣ ከኢትዮጵያ ሰው ኬንያ መሄድ ይችላል፣ እንደዚያውም ሩዋንዳ። እንደሁም ከሌሎች አገር ከማስተዋወቅ እንደዚሁ ኢጋድ አገራቶችን ትስስር ማድረግ ለቱሪዝም በጣም ትልቅ ጥቅሜታ አለው። ለእኛ አገር ትልቁ ፕሮግራም ነው። ብዙ አገራቶች የሚገኙበት ፕሮግራም ነው። እንደዛውም ደግሞ ክልሎች የሚገኙበት ፕሮግራም ነው። ስለዚህ እዚህ ላይ የኦሮሚያ ቱሪዝም ሀብትን የምናስተዋውቅበት ብዙ ፕሮሞሽናል ማቴሪያሎችን ነው ይዘን የቀረብ ናቸው። እዚህ ጋር በቪዲዮ እናሳያለን። እንደዚያውም ደግሞ እዚህ ጋር መጽሔቶች አሉ፣ እዚህ ጋር ብሮሸሮች አሉ። ሰው በእነዚህ እያስተዋወቀን ነው። የቱሪስት መስህቦቻችንን ሰው ሰራሽ የሚሆኑ የተፈጥሮ መስህቦቻችንን ለበርካታ ህዝቦች የምናሳይበትን እድልና እነዚያ ቦታዎች ደግሞ የሀገር ውስጥም ሆነ የውጭ ቱሪስት እየመጣ እንዲጎበኛቸው ሀገራችንንም አካባቢያችንንም እንድናስተዋውቅ ከዚያም ውጭ ደግሞ ከቱሪዝሙ ጋር ተያይዞ የሚመጣውን ገቢ የአካባቢው ማህበረሰብ ተጠቃሚ እንዲሆን እንድናስተዋውቅበት እድል የሚፈጥርልን ነው ማለት ነው። እኛም ልምሰጠ እነሱም ከልምድ ከነሱም ልምድ እንወሳለን እና ይህ ትልቅ ፋይዳ ያለው ነው። ከአገር ወጥተን አፍሪካዊ ነገር ማዘጋጀት መቻላችን ራሱ በጣም ትልቅ ምርታ ነው። ከዚያ አንጻር ስናይ በሚቀጥለው ከዚህ አንጻር የምንማረው በሚቀጥለው ጊዜ ዓለም አቀፍ የሆኑ ነገሮች እናዘጋጅ እንደምንችል ጥሩ መንደርደሪያ ሆነ ብዬ አስባለሁ። ስለዚህ ይሄ ሀረሮች ለምሳሌ ሀረር የዓለም የቅርስ ከተማ ነች፣ የዓለም የሰላም ከተማ ነች፣ ሽልማት የወሰደችባቸው ምንነች፣ የዓለም የቅርስ ከተማዎች ድርጅት አባል ነች። ኢትዮጵያ ውስጥ እስካሁን ድረስ ምንም አይነት አባል ያልነበራትም፣ ሀረር ግን የዓለም የቅርስ ከተሞች አባል በመሆኗ ኢትዮጵያን ተጨማሪ ዝናን አትርፋለች ማለት ነው። ይህንንም አጋጣሚ የምንታወቅባቸውን አይኮኖችን በሙሉ በግልጽ አስረድተን አሳይተን ያላወቁት እንዲያውቁን ያወቁት እንዲያስታውሱና ዋጋ እንዲሰጡ ለማድረግ ይጠቅመናል። የአፍሪካን የቱሪዝም እድገት ለማሳደግ ሁሉም የድርሻውን ሊወጣ ይገባል። ከዚህ ጋር በተያያዘ እንግዲህ የኢጋድ የ10 ዓመት ዘላቂ ማስተር ፕላን በመጪው አርብ ይፋ ይደረጋል። የዚህ ኤግዚቢሽን መጠናቀቂያም በመጪው መስከረም በዚሁ ቀን ይሆናል ማለት ነው።